ሰላም ሰላም የእግዚአብሔር ሰላም ከሁላችሁም ጋር ይሁን። አየለ እባላለሁ። ዛሬ ደግሞ በዲዳስኮ ኳሊቲ ቶክ ስለ ዚሮ ዲፌክት እንድንነጋገር መተናል። ችግር የሌለው ፕሮዳክት ወይንም ሰርቪስ ለማቅረብ ምን ማድረግ ይኖርብናል? የመጀመሪያው ነገር ማይንድሴታችን ታርጌት እንዲኖረው ያስፈልጋል። ባለፈው ጊዜ ስንነጋገር ስለ ኳሊቲ ደረጃ፣ ጥራት፣ ስለ ደረጃ፣ ስለ ሜዠርመንት ስንነጋገር ነበር። እነኚህ ነገሮች በሙሉ አፌክት ያደርጉታል። in the first place a quality system በኦርጋናይዜሽናችን ውስጥ እንዲኖረን ያስፈልጋል። ኳሊቲ ደረጃዎች እንዲኖሩን ያስፈልጋል። ከዛ ደግሞ ኳሊቲ ጥራት እንዲኖረን ያስፈልጋል። ከዛ ደግሞ ኳሊቲ ሜዠርመንት እንዲኖረን ያስፈልጋል። በዓለም ላይ ስላሉ ታላላቅ ካምፓኒዎች ወይንም ማኒፋክቸረርስ ብንላቸው ሰርቪስም ፕሮዳክትን ፕሮዲዩስ የሚያደርጉ ካምፓኒዎች ተነጋግረን ነበር። እነኚህ ታላላቅ የሚባሉ እንደ IBM፣ BMW፣ አውቶሞቲቭ ካምፓኒዎች፣ ኤርላይን ማኒፋክቸረርስ እንደ ቦይንግ የመሳሰሉ የኢትዮጵያን ኤርላይንስ እንውሰድ፣ በጣም ሃይ ሌቭል ላይ ፋንክሽን የሚያደርጉን ማለት ነው። እንደነኚህ አይነት ካምፓኒዎች ካስተመሮቻቸውን ሳስፋይ ወይንም ሚት ኦር ኤክሲዲንግ ካስተመርስ ክራይቴሪያ ማለት ነው። እዛ ደረጃ ላይ ለመድረስ ማይንድሴታቸው የሰራተኞቻቸው ማይንድሴት ዚሮ ዲፌክት ምንም አይነት ግድፈት የሌለው ፕሮዳክት ወይንም ሰርቪስ ለማቅረብ ነው እንበል። let me simplify it for you. simply ሁላችንም አንድ ሰው ተነስቶ ጠዋት ከቤት ተነስቶ ወደ መስሪያ ቤት በሰዓቱ ደርሶ በሰዓቱ ስራ ለመጀመር ይጥራል እንበል። ኤቭሪ ዴይ የምናደርገው ነገር ነው። ሁላችንም የዚህ ጉዳይ ተካፋዮች ነን። ሁላችንም ጠዋት ተነስተን በሰዓቱ መስሪያ ቤታችን ደርሰን ስራ በሰዓቱ እንድንጀምር ማለት ነው። ምክንያቱም ካስተመሩ ይጠብቀናል። ይሄንን ለማድረግ ይሄ ሰርቪስ ነው። you are giving a service to your company. ይሄንን ለማድረግ ሰራተኞቻችን ትሬንድ መሆን አለባቸው። ዚሮ ዲፌክት ሌት ሆነው እንዳይደርሱ ወይንም እንዳይዘገዩ ማድረግ ይቻላል። ሁሉ ጊዜ ላይሆን ይችላል፣ ግን እየቀጠልን ሜዠር ማድረግ ይኖርብናል ማለት ነው። አንድ ሰው ከቤት ተነስቶ በሰዓቱ መስሪያ ቤት ደርሶ በሰዓቱ ስራ ለመጀመር ብዙ እንቅፋቶች በፊቱ ላይ ይኖራሉ። ለምሳሌ ትራፊክ አንዱ ነው። ትራፊክ አንዱ ችግር ነው። ማአት ፋክተርስ አሉት ማለት ነው። ሰው በሰዓቱ ከቤት ተነስቶ መስሪያ ቤት ደርሶ በሰዓቱ ስራ እንዳይጀምር የሚያደርጉ እንቅፋቶች እጅግ በጣም ብዙ ናቸው። ይሄንን አልፈን ሁሉ ጊዜ በሰዓቱ የምንደርስ ከሆነ ዚሮ ዲፌክት ፐርፌክት ሰርቪስ ይኖረናል ማለት ነው። እንዴት እንዲኖረን እናድርግ ነው? ፐርፌክት ፕሮዳክት ፐርፌክት ሰርቪስ እንዴት እንዲኖረን እናድርግ? ይሄስ ይቻላል ወይ? is this possible? ምንድነው ሳይንሱ የሚለው? የኳሊቲ ሲስተሙ የሚለው ምንድነው? የሰራተኞቹ ማይንድሴት has to be zero defect። ሁሉ ጊዜ አቺቭ ለማድረግ ሁሉ ጊዜ መጣር ይኖርብናል ብለው ማሰብ ይኖርባቸዋል። ማይንድሴቱ ዚሮ ዲፌክት መሆን አለበት። ጎሉ እሱ መሆን አለበት ነው። ሁለተኛው ደግሞ ኮንቲኒየስሊ ኢምፕሩቭ ማድረግ አለበት። ባለፈው ጊዜ ስንነጋገር አንድ ዝነኛ የሆነ
ሰው ኮት አድርገን ፒተር ድራከር የሚባል what you cannot measure you cannot improve ብለናል። ስለዚህ በሰዓቱ መድረስ ሜዠርድ መሆን አለበት ማለት ነው። በሰዓቱ ሰዓታችንን በሰዓቱ መድረስ ብቻ አይደለም፣ በሰዓቱ ስራችንን መጀመር። ካስተመሩ በሰዓቱ ደርሶ ይጠብቀናል ማለት ነው። ስለዚህ ካስተመሩ ክራይቴሪያ ሚት እንዲሆን ሰራተኞች በሰዓቱ ደርሰው በሰዓቱ ስራ መጀመር ይኖርባቸዋል ማለት ነው። by the way ይሄ መስሪያ ቤት ስለምንሄድ ብቻ አይደለም። አሁን because of COVID-19 ከቤትም ስራ እንሰራለን። ግን ስራ መስሪያ ቤት መሄድ ብቻ ሳይሆን በሰዓቱ መጀመር ነው። ቤትም ሆነ የትም ሆነ available መሆን ካስተመሩ በሚፈልገን ጊዜ available መሆን መቻል ይኖርብናል። ማናጀሮቻችን ካስተመሮቻችን ናቸው ማለት ነው። በሰዓቱ ስራ እንድንጀምር ካስተመሮች አሉ፣ ካስተመር ክራይቴሪያ አለን። ይሄንን ለማድረግ ሜዠር መሆን ይኖርበታል። በመንገድ ላይ እንቅፋት የሚሆኑን ነገሮች አሉ፣ ብዙ ፋክተሮች አሉ። አንድ ሰው ከቤቱ ተነስቶ በሰዓቱ ስራ እንዳይደርስ የሚያረጉ ብዙ ፋክተሮች አሉ። አንዱ በሰዓቱ አለመነሳት ይሆናል። ሁለተኛው የመኪና ትራፊክ ይሆናል። ሌሎች ነገሮች አሉ። የመኪና መበላሸት ሊሆን ይችላል። ባስ የምንጠብቅ ከሆነ ባሱ በሰዓቱ ያለ መምጣት ሊሆን ይችላል። ይሄንን ነገር በሙሉ ኮንሲደር አድርገን ግን እየቀጠለን ኢምፕሩቭ ማድረግ እንችላለን ነው የምንለው። ዛሬ የምንነጋገረው በዲዳስኮ ኳሊቲ ቶክ እንዴት አርገን ዚሮ ዲፌክት አቺቭ እናድርግ። ይሄስ ይቻላል ወይ? in a continuous improvement, in a continuous measurement, measure እያደረግን በሰዓቱ ስራ መጀመር ሁሉ ጊዜ በሰዓቱ ስራ መጀመር እንችላለን። ወደዛ መጠጋት እንችላለን። ወደዛ ማደግ እንችላለን። ይሄንን ለማድረግ የወርክ ፎርሱ ሰዓት የማክበር ሜንታሊቲ has to change ማለት ነው። value has to change ማለት ነው። ይሄንን ለማድረግ እየቀጠልን ኢምፕሩቭ እያደረግን እንድናድግ ሜዠር መደረግ ይኖርበታል። ፐርፎርማንስ ማለት ነው። not performance availabilityም ነው። እኛ በሰዓቱ ስራ ካልጀመረን ካስተመሮቻችን ዲስሳቲስፋይድ ይሆናሉ ማለት ነው። ከቤት ተነስቶ በሰዓቱ መስሪያ ቤት ደርሶ በሰዓቱ ስራ መጀመር it is a service እና measured መሆን አለበት። continuously improve ማድረግ መቻል አለብን። availability፣ performance እና quality of service መስጠት እንችላለን ማለት ነው በሰዓቱ ስንገኝ። ይሄንን ለማድረግ ባለፈው ጊዜ ስንጫወት OE overall equipment efficiency effectiveness ተባብለን ተነጋግረን ነበር። በዓለም ላይ ያሉ ታላላቅ ሰርቪስ የሚሰጡ እንደ IBM፣ BMW፣ ሳምሰንግ፣ አፕል፣ ጉግል የተለያዩ ታላላቅ ማኒፋክቸረርስ ወይንም ሰርቪስ ካምፓኒስ አሉ እንዳሉ እናውቃለን። እነኚህን ካምፓኒዎች በአንድ ስም ጠርተናቸው ወርልድ ክላስ ማኒፋክቸረርስ ብለናል። ወርልድ ክላስ ማኒፋክቸረርስ እነኚህ አቺቭ የሚያደርጉት ኦቨርኦል ኢኩዊፕመንት ኢፌክቲቭነስ ካልኩሌት ያደርጋሉ። ሰው በሰዓት መድረሱን ካልኩሌት ያደርጋሉ። ሰራተኞች በሰዓት ስራ መጀመራቸውን ካልኩሌት ያደርጋሉ። ይሄንን አቺቭ ለማድረግ 85% አቺቭ ለማድረግ እያንዳንዱን availability፣ performance፣ quality ከ95% በላይ ማምጣት ይኖርባቸዋል። overall equipment effectiveness
85% አቺቭ ለማድረግ ብለናል። ሶ ይሄ ነው እንግዲህ ይሄንስ ጎል set እናደርግና we improve towards this goal ማለት ነው። ሶ ሰራተኞቻችን እያንዳንዱ ሰራተኛ በአመቱ መጨረሻ በየ6 ወሩና በአመቱ መጨረሻ ፐርፎርማንስ ሪቪው ሊኖረው ይችላል። ሶ እዚህ ሀገር እኔ በምሰራበት ቦታ ታይም ካርድ የሚባል ነገር አለ። ሶ ማንኛውም ሰው ወደ መስሪያ ቤቱ መጥቶ ኮምፒውተሩን ኦን ሲያደርግ ያ ሰዓት ሬጂስተርድ ነው። ሶ ሜዠር ማድረግ ይቻላል ማለት ነው። ይሄ doesn't mean ልጆቿ ታመውባት ሌት የምትሆን ሰው እሷን ኮንሲደር እንዳናደርጋት ማለት አይደለም። ኮንሲደር ማድረግ ይኖርብናል። በዚህ ካመን በሆነ ኢሹ ውስጥ በየጊዜው የሚሄዱ ሰዎች ልጆቻቸው እየታመሙባቸው በሰዓቱ መገኘት የማይችሉ ሰዎች ሊኖሩ ይችላሉ። ይሄንንም አንደርስታንድ ማድረግ የምንችለው ሜዠር ስናደርግ ነው። So የኳሊቲ ማይንድሴታችን has to be zero defect ወደ ወርልድ ክላስ ማኒፋክቸሪንግ ለመድረስ ሰራተኞቻችንን ትሬን ማድረግ ይኖርብናል። የካስተመሩ ሪኳየርመንት ሜዠርድ መሆን አለበት። the mindset has to be zero defect ነገር ግን continuously improve ማድረግ መቻል አለብን። ሰራተኞቻችንን እየቀጣልን በየጊዜው በየአመቱ በየ6 ወሩ ሪፍሬሽመንት ትሬኒንግ መስጠት ይኖርብናል ማለት ነው። በሰዓቱ ስራ መጀመር ለካምፓኒው ፕሮዳክቲቪቲ ለካስተመር ሳቲስፋክሽን እጅግ በጣም አስፈላጊ መሆኑን ማስተማር መቻል ትሬን ማድረግ መቻል ይኖርብናል። ሜዠር ስናደርግ ሰራተኞቻችን ስለዚህ ነገር አዌር ስለሚያደርጉ በሰዓቱ ለመገኘት እየቀጠሉ ኢምፕሩቭ ማድረግ ይችላሉ። በአንድ ጊዜ ከዜሮ ተነስተን 100 መድረስ ባንችል 100% ሁሉም ሰራተኞች ሁሉ ጊዜ በሰዓቱ ስራ ይጀምራሉ ብለን አስዩም ማድረግ አንችልም። ነገር ግን ሁሉ ጊዜ continuously improve ማድረግ እንችላለን ብለን ሁሉ ጊዜ ሜዠር እናደርጋለን እና ሁሉ ጊዜ ሰራተኞቻችን ትሬን እናደርጋለን ማለት ነው። ጉዳዩ ያለው ከሰራተኞቹ ማይንድሴት ጋር ነው። ይሄንን በዚህ መንገድ ነው ዜሮ ዲፌክት in productivity or service achieve ማድረግ የምንችለው። አየለ ነኝ ከዲዳስኮ ኳሊቲ ቶክ። Thank you. Bye.